ለሁለት ዓመታት ያከል በሰሜኑ የሀገሪቱ ክፍል ዘልቆ የቆየው ጦርነት ብዙዎችን ለሰብአዊና ኢኮኖሚያዊ ጉዳት እየዳረገ ከመሆኑም ባለፈ እንደ ሀገርም ያስከፈለው መስዋዕትነት ቀላል የሚባል አይደለም ሆኖም በስተ መጨረሻ በፌዴራል መንግስትና በህዋት መካከል በደቡብ አፍሪካ ፕሪቶሪያ የተደረሰው የሰላም ስምምነት ቀጠናውን ወደ ሰላም መልሶ የአካባቢው ነዋሪዎች ላይም እፎይታን ፈጥሯል ከፕሪቶሪያው ስምምነት ማግስትም መንግስት የስምምነቶቹን ነጥቦች በአፋጣኝ ተግባራዊ ለማድረግ ያለውን ቁርጠኝነት መግለጹ ይታወሳል ይህንን ተከትሎም የተለያዩ የሰብአዊ ድጋፎች ወደ ትግራይ ክልል መጓጓዝ እንዲጀምሩ በፍጥነት ምቹ ሁኔታዎች ተፈጥረዋል እናም ዓለም አቀፍ ተራዶ ድርጅቶች የመድኃኒት የምግብና የተለያዩ ድጋፎችን ወደ ትግራይ ክልል ሳይውሉ ሳያድሩ ማጓጓዝ ከጀመሩ ሰነባብተዋል ምግብና ተጨማሪ የህክምና ግባቶችን የጫኑ ስድስት የዓለም አቀፉ የቀይ መስቀል ኮሚቴ የጭነት መኪኖችም መቀሌ መድረሳቸውን ስምምነቱ በተደረገ በቀናት ልዩነት ተቋሙ ማስታወቁ መንግሥት ለሰላም ስምምነቱ ያለውን ቁርጠኝነት የሚያሳይ ነው ባለፈው ሳምንትም የዓለም አቀፉ የቀይ መስቀል ኮሚቴና የኢትዮጵያ ቀይ መስቀል ማኅበር ሠራተኞች ለአስቸኳይ ጊዜ የሕክምና እርዳታ የሚውሉ ግባቶችን በመቀሌ ከተማና በዙሪያው ለሚገኙ ዘጠኝ የጤና አገልግሎት ተቋማት ማሰራጨታቸውን ማስታወቃቸው ይታወሳል የዓለም የምግብ ፕሮግራምን በቲውተር ገጹ ባሰፈረው መረጃ የተለያዩ ድጋፎችን የያዙ የተቋሙ የጭነት መኪኖች ሽሬ አክሱምና አዷ መድረሳቸውን አስታውቋል በተባበሩት መንግስታት የስደተኞች ከፍተኛ ኮሚሽንም አድን የሰብአዊ እርዳታን የመጠለያ ቁሳቁሶችን የህክምና ቁሳቁስና የወደሙ ተቋማትን መልሶ ለመገንባት የሚያስችሉ የግንባታ ግባቶችን የጫኑ ተሽከርካሪዎቹ መቀሌ ደርሷል ብሏል በሰሜኑ የሀገሪቱ ክፍል ያለው ችግር ወደ ነበረበት እስኪመለስ አሁንም የሰብአዊ ድጋፎች ሊጠናከሩ እንደሚገቡ ያሳሰበው የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን የጀመረውን የእርዳታ አቅርቦት ወደፊትም አጠናክረው እንደሚቀጥል በተቋሙ የትዊተር ገጽ ላይ አስፍሯል የአውሮፓ ህብረትም በሰሜኑ የኢትዮጵያ ክፍል ሕፃናት ወደ ትምህርት ገበታ መመለስ እንዲችሉ ቀጥታ ድጋፍ ማድረጉን አጠናክሮ እንደሚቀጥል አስታውቋል በዚህም የአውሮፓ ህብረት ለትምህርት ድጋፍ የሚውል የ18 ቢሊየን ብር ድጋፍ በጦርነቱ ለተጎዱ አካባቢዎች እንደሚያደርግም ይፋ አድርጓል ዓለም አቀፉ የህፃናት መርጃ ድርጅት ዩኒሴፍም የሰብአዊ ድጋፎችን ወደ ትግራይ ክልል እያስገባ መሆኑን ገልጿል ይህ እየተደረገ ያለው ድጋፍ በተለይ ለሴቶችና ሕፃናት ወሳኝ እንደሆነም ተቋሙ አስታውቋል በቀጣይም በአፋርና አማራ ክልሎች በግጭት ለተጎዱ አካባቢዎች ተጨማሪ ድጋፎች ይደረጋሉ ብሏል ዩኒሴፍ መንግስትም በአካባቢው እያደረጋቸው ያሉ ድጋፎችና የወደሙ መሠረተ ልማቶችን መልሶ በመገንባት ረገድ የወሰዳቸው ፈጣን እርምጃዎች መንግስት ለሰላም ያለው ቁርጠኝነትን ያሳዩ ናቸው ተብሏል ለረጅም ጊዜ በጦርነቱ ምክንያት የኤሌክትሪክ አገልግሎት አጥተው የነበሩ ከተሞች ማግኘት ጀምረዋል የብሔራዊ አደጋ ስጋት ሥራ አመራር ኮሚሽንም 67 ተሽከርካሪዎች የሰብአዊ ድጋፍ ጭነው ወደ ትግራይ መግባታቸውን ማስታወቁ ይታወሳል